በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም እንደምን ሰነበታችሁ? ይህ የቅዳሜ ጫዋታ የእንግዳ ዝግጅት ነው። የዛሬው ዝግጅታችን በቅርቡ ከዚህ ዓለም በሞት የተለዩት የፕሬዝዳንት ግርማ ወልደ ጊዮርጊስ መታሰቢያ ነው። በሲቪል አቪዬሽን፣ በሕግ መወሰኛ ምክር ቤት፣ በቀይ መስቀል፣ በተለይ በ1977 በድርቅና ረሃብ ወቅት ከፍተኛ አስተዋጽኦ ያበረከቱ፣ በለም ኢትዮጵያ እንዲሁም በፕሬዝዳንትነት የአገሪቱ ርዕሰ ብሔር የነበሩት ግርማ ወልደ ጊዮርጊስ ስለ ሕይወት በነበራቸው ቀና አመለካከትና ሰዎችን የሚያቀርቡበት ቀለል ያለ መንገድ እድሜና ደረጃ ሳይገድባቸው የብዙዎች ወዳጅ ነበሩ። ይህን ዛሬ አሳጥረን የምናቀርብላችሁን ቃለ መጠይቅ ያደረግንላቸው በፕሬዝዳንትነታቸው ዘመን በ2006 መስከረም ወር ሲሆን ፕሬዝዳንት ግርማ ከሸገር የጣቢያ መክፈቻ የወፎች ጫጫታ ጋር አብረው እንደሚነቁ በቃል ነግረውናል። ከዚህም በላይ ስንሳሳት አርመው ስንተጋ አመስጋኛችን በአጠቃላይም ክብራችን ነበሩ። የተከበራችሁ አድማጮቻችን እንደ ሁልጊዜውም ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ እናመሰግናለን። በእያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኝላችኋለን። ሸገር 102.1 የእናንተ ሬዲዮ። አድማጮቻችን ከቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ጋር በተለያየ ቦታ አብረው ከሰሩት ሰዎች መካከል አንዱ ዶክተር ቆስጠንጢኖስ በርሄ ናቸው። ዶክተር ቆስጠንጢኖስ በርሄ ስለ ቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ የነገሩንን እናሰማችሁ። ፕሬዝዳንት ግርማ በደንብ አውቃቸው ገና ተማሪዎች ሆነን እሳቸው ፓርላማ ሲወዳደሩ ለየት ያሉ ሰው ናቸው በሚል ብዙ ተማሪ ሲያራኑ እርግጥኛ ያኔ ወጣቶች ነበርም። ግን በአብዛኛው የተመረጡት በተማሪዎች ኃይል ነው። ያኔ ዊንጌት የነበሩት ቅድመ ኃይለሥላሴ ዩኒቨርሲቲ የነበሩ ተማሪዎች ናቸው። ከዛ በኋላ ግን በግል አግኝቼ ለማወቅ የቻልኩት ቀይ መስቀል በምሰራበት ጊዜ ነው። የቀይ መስቀል የልማት ክፍል ኃላፊና ቀይ መስቀል ዋና ጸሐፊ ሆኜ በምሰራበት ጊዜ እሳቸው የኤርትራ ቅርንጫፍ የቀይ መስቀል ሊቀመንበር ነበሩ። ስለዚህ አብረን የመስራት ብዙ እድል አጋጥሞናል። በተለይም የእሳቸው በሰሜኑ በኩል ከፍተኛ ችግር የነበረበት በአንድ በኩል የኤርትራ፣ ትግራይ፣ ጎንደር በዛ ዘመን የነበሩት ክፍላት ሀገራት በጣም የተጠቀው ስለነበሩ በድርቁና የማስተባበር ጉዳይ እህሉም የሚገባው እርዳታውም የሚስተባበረው ከአስመራ ስለነበረ እሳቸው በሊቀመንበርነታቸው ብዙ አስተዋጽኦ አድርገዋል። በተለይም ኤርትራ ግማሹ፣ ትግራይም እንደዚሁ አብዛኛው ክፍል በታጣቂ ሰዎች የተያዘ ስለነበረ በዘመኑ ይህንን ስራ ለመስራት ከፍተኛ የሆነ የዲፕሎማሲ ችሎታ፣ ሰው የማናገር ችሎታ፣ መንግስትን የማሳመን ችሎታ፣ ዜጎችን ለማዳን በሚደረገው ጥረት ከፍተኛ አስተዋጽኦ አድርጓል ነው ብለው። ሁለተኛ ደግሞ በለም ኢትዮጵያ ያኔ ለውጡ የመጣ ባለበት ጊዜ የኢንቫይሮንመንት እና የልማት ድርጅቶች ኢትዮጵያ ውስጥ በሰፊው ስላልነበሩ፣ በተለይ በግል ደረጃ የተደራጁ መንግስታዊ ያልሆኑ ድርጅቶች ስላልነበሩ እሱ እናደራጃለን ብለን እኔ ራሴ፣ ዶክተር ደስታ መብራቱ፣ አቶ መንገሻ ወርቅነህ የመሳሰሉትን ሰዎች አሰባስበን ለም ኢትዮጵያን መስረት ብለን በምናገርበት ጊዜ በቀዳሚነት እሳቸው ደጋፊ በመሆን በተለይም ያኔ በጥሮታ የተገለሉበት ጊዜ ስለነበረ ሙሉ ጊዜያቸውን ሰውተው ነው የሰሩት። በሶስተኛ ደረጃ በግል ፕሬዚደንት ግርማ እንደ አባቴ እንደ ጓደኛ ሆነው አብረን ለብዙ ዘመናት ቆይተናል። ቤተሰቦቻቸው እዚህ አልነበሩም፣ ብቻቸውን ነበር የሚኖሩት። ስለዚህ እንደ ቤተሰብ ሆነን የምናግዛቸው፣ የምንረዳቸው፣ የምንጠብቃቸው እኛ ነበርን። እሳቸው ደግሞ ጉልበታቸው እንዲሁ መጠን የሌለው ጉልበት ነው ያላቸውና በስፈልገው ጉዳይ ላይ ብዙ ነገር ለመስራት ለመሳተፍ ፈቃደኛ የነበሩ ሰው ናቸው። ማስተዋወሰው እንደ አዋሽ ባንክ ሲቋቋም የቦርድ አባል ሆነው ባንኩ እንዲቋቋም ያደረጉ ናቸው። እንደዚሁ ሞጋገን ባንክ ሲቋቋም
እንዲደራጅና ትልቅ ደረጃ እንዲደርስ ያደረጉ ሰው ናቸው። ምናልባትም ወደ ኋላ መለስ ብለን እሳቸውን ልዩ ተሰጥኦዎች ብንመለከታቸው ጥሩ ነው። ምክንያቱም ፕሬዚደንት ግርማ በኢትዮጵያ ፓርላማ አጼ ኃይለ ሥላሴ ዘመን በነበሩበት ጊዜ የፓርላማው ተጠሪ ሆነው ነበር የሚያገለግሉት፣ የህዝብ ተጠሪ ማለት ነው። በዛ ዘመን የመሬት ላራሹ ጥያቄዎች በተማሪዎች ሲነሱ የነበሩ፣ በዛ ዘመን የህዝቦች እኩልነት ጥያቄ በተማሪዎች ሲነሱ የነበሩ መደገፍ የተቻላቸውን ያህል አድርገዋል ማለት ይችላሉ። ይህን ያደረጉበት ግን እንደዚሁ ራሳቸውን በማስተዋወቅና ይሄ ጉዳይ መደረግ አለበት የሚል ሳይሆን በጥሞና ይህንን ጉዳይ ለሚመለከታቸው እንዲሁም ለአጼ ኃይለ ሥላሴ ለራሳቸው ብዙ ጊዜ ለማቅረብ የቻሉ ከፍተኛ ዲስፕሊን ያላቸው ሰው ናቸው ማለት ይችላሉ። በዛ ዘመን እንግዲህ እነዚህን ጥያቄዎች ለመንግስት ማቅረብ ማለት ምናልባትም በኋላዎቹ ዘመኖች የማይቻል ነገር ነው። የሁለተኛ እሳቸው በመንግስትም ስራ ውስጥ ሆነው የሲቪል አቪዬሽን በሚቋቋምበት ጊዜ ብቻቸውን ማለት ይቻላል ብዙ ጥረት አድርገው እንዲቋቋም አድርገው ከዛ ኋላ ደግሞ ዲሬክተር በመሆን የድርጅቱ በማገልገል ከዛ ኢትዮጵያ አየር መንገድ በሚቋቋምበት ጊዜ ደግሞ የቦርድ አባል ሆነው ከቲዳብሊው እና ከሌሎቹ ጋራ ድርድር ሲያካሂዱ የነበሩ ሰው ናቸው። እንግዲህ እነዚህን ሁሉ ተሰጥቶች ስንመለከት ከዛም በደርግ ዘመን ሰፋ ያለ ስራ የቀይ መስቀል ሊቀመንበርነት ብቻ ሳይሆን እሱ እንግዲህ በፈቃደኝነት የሚሰራ ስራ ነው። ዋና ስራቸው ግን በሰሜን ኢትዮጵያ በነበረው የሎጂስቲክስ ችግር አብዛኛው ነገር ወደ ሰሜን ኢትዮጵያ የሚገባውን በኃላፊነት በመንገድ ትራንስፖርት ሚኒስቴር በትራንስፖርት ሚኒስቴር ውስጥ በኃላፊነት ሲሰሩ የነበሩ ሰው ናቸው እና በዛ ዘመን ያንን ህዝብ ችለው ያንን ችግር ችለው ያንን ጭቅጭቅ ችለው የነበረውን የሴኩሪቲ ውጥረት ችለው ማለፋቸውና የሰላም ኮሚሽንም ምክትል ሊቀመንበር ሆነው ሲያገለግሉ በዛ ዘመን የነበረውን የደርግ መንግስት በማግባባት በሰላም ሊያልቅበት የሚችል መንገድ ብዙ ጥረት ያደረጉ ሰው ናቸው። እንግዲህ ይህን ሁሉ ካደረጉ በኋላ እኒህ ታላቅ ሰው በሶስቱ መንግስት በትዕግስት ነገሮችን እያሳለፉ ለመስራት ያገለገሉ ሰው ናቸው እና አሁን ፕሬዚደንት ከሆኑ በኋላ እሳቸው ምናልባትም አንዱ ከፍተኛ ነገር የተመለከትኩት ትዝ የሚለኝ አንድ ጊዜ የጣና በለስ የኃይል ማመንጫ በምናይበት ጊዜ ኃይል ማመንጫው ጣና በመሬት ውስጥ ገብቶ ኤሌክትሪኩ መሬት ውስጥ ምናልባትም ወደ 300 ሜትር በታች ከተራራው በታች ውስጥ ተቆፍሮ ኳስ ሜዳ የሚያክል ጀነሬቲንግ ስቴሽን አለው። ከዛ ኋላ ውሃው ሲወጣ ነው የሚታየው እና ይህንን ለማየት በሄድበት ጊዜ ህፃናት ተሰልፈው ሲቀበሏቸው የኢትዮጵያ ባንዲራ ይዘው ነው የተቀበሏቸው። ስካውቶች የኢትዮጵያ መዝሙር እየዘመሩ ነው የተቀበሏቸው እና የኢትዮጵያን አንድነት የብሔር ብሔረሰቦችን እኩልነትና አንድነት ሊያንጸባርቅ የሚችል ስራ ሲሰሩ ነበር ብዬ ነው የማስበው። በሁለተኛ ደረጃ ምናልባትም ከሳቸው በፊት የነበሩ የመንግስት ኃላፊዎች ያልደረሱባቸው እንደ ቤንሻንጉል፣ እንደ ጋምቤላ፣ እንደ አፋር፣ እንደ ሶማሌ ክልል የመሳሰሉትን ቦታዎች ሁሉ ሄደው ህዝቡን ስለ ህገ መንግስቱ፣ ስለ መብቱ፣ ስለ ግዴታው በማነጋገርና የክልል መሪዎችንም በማረጋጋት ከፍተኛ ጥረት ያደረጉ ሰው ናቸው። ከዛም አልፎ እንግዲህ እኔ በማውቃቸው ነገሮች ጉዳይ እንኳን በአይን ባንክ ላይ ከፍተኛ አስተዋጽኦ አድርገው እንዲጀምር ማድረጋቸው፣ የኢትዮጵያ ስካውት በደርግ ዘመን ተዘግቶ ቆይቶ በኢህአደግ ዘመን ፈቃዱ ሲፈቀድ ሁለት ስካውት ድርጅቶች ሆነው ተቋቁሞ በመጨረሻ ላይ ግን ወደ አንድ ስካውት አምጥተው ምንም ስካውት ባልነበረበት አሁን ወደ 70,000 ስካውቶች አሉን። እኔ የኢትዮጵያ ስካውት ቺፍ ስካውት ነኝ፣ በኃላፊነት መመራው እኔ ነኝ። እነዚህ 70,000 ስካውቶች ለማሰልጠን ከፍተኛ የመንግስት ድጋፍ እንዲገኝ በትምህርት ሚኒስትር በኩል በጠቅላይ ሚኒስትር በኩል እሳቸው ናቸው ጥረት ያደረጉት። የዛም ፔትሮን ሆነ ያገለግላሉ። በለም ኢትዮጵያ ውስጥ ምናልባትም ለም ኢትዮጵያ የተቋቋመ ህዝብን ለማንቀሳቀስና ወደ ኢንቫይሮንመንት የአካባቢ ጥበቃን የአካባቢ ልማትን ለማዳበር ነው። ይህን እንግዲህ ለም ኢትዮጵያ የሚያካሄዳቸው ፕሮግራሞች እንደተጠበቀ ሆኖ እሳቸው የኢትዮጵያ ሚሊኒየም በሚከበርበት ጊዜ ምናልባት በትልቁ የተመለከትነው ነገር የዛፍ ተከላ ጉዳይ ነው። በሚሊኒየሙ ኮሚቴ ውስጥ እኔ ነበርኩበት። እሳቸው ግን በላይ ግፊት እያደረጉና አመራር እየሰጡ ይሄ ነገር በአገር አቀፍ ደረጃ ተግባራዊ እንዲሆን ለማድረግ ጥረዋል። ሌሎችም እንደዚህ ሰብአዊ ድርጅቶች በእሳቸው ጥላ ስር ሆነው በተለይም አሁን
አዲስ አበባ አካባቢ ይሄ በወጨጭ አካባቢ ምናየው የደን መጥፋት እሳቸው ከፍተኛ አስተዋጽኦ በማድረግ ስራው እንዲጀመር በማድረግ እዛው ቤተ መንግስት እሳቸው ስብሰባዎች እየጠሩ አሁን ስራው ተጀምሮ ህዝቡም ተጠቃሚ እንዲሆን መሬቱም እንዲለማ የተፈጥሮ ሀብቱም እንዳለ እንዲዳብር ለማድረግ ከፍተኛ ጥረት ያደረጉ ሰዎች ናቸውና እንዲሁ ባጭር ጊዜ መዘዘር የሚቻል ነገር አይመስለኝም። ፕሬዚደንት ግርማ ፕሬዚደንት ነኝና ቤተ መንግስት ነው የተቀመጥኩበት ተብሎ እንደዛ የተፈራ ቦታ ማንም ሰው ሊያናግራቸው ሲፈልግ ራሳቸው በመወያላቸው ተደውሎ እንኳን የሚያናግሩ ሰው ናቸው። በሁለተኛ ደረጃ ደግሞ ጉዳይ አለኝ የሀገር ጉዳይ አለኝ ያገባኛል የሚል ሰው ሁሉ ሊያናግራቸው ሲመጣ ቢሮ ሁሉ ሲያናግሩ የነበሩ ናቸው። የፕሬዚደንቱ ድርሻ በህገ መንግስቱ ላይ እንደተመለከተው ሰፋ ያለ ድርሻ ነው ያለው አገር በመወከል በሁለተኛ ደረጃ የውጭ ሀገር አምባሳደሮችን በመቀበልና በማሰናበት የኢትዮጵያን ሹማምንት በመሾም እና በማዛወር እነዚህን የተመለከቱ ስራዎች በትክክል ሲሰሯቸው የቆዩ ሰው ናቸው። በሁለተኛ ደረጃ የፕሬዚደንቱን ቢሮ ምናልባትም እሳቸው በሚሰጡት የቃለ ምልልስ በሚሰጡት መግለጫ በያጋጠመው በሚገናኙበት ጊዜ የህዝብ ተወካይ እንደሆኑ ለማሳየት ነበር ጥረት ሲያደርጉ። እኔ ትዝ ይለኛል አንድ ጊዜ ወንዶ ገነት የደን ኮሌጅ ሄደን እሳቸው 30ኛ አመቱ ሲከበር የክብር እንግዳ ሆነው መጥተው ነበር እና እንግዲህ በእንግሊዝኛ ነው ስብሰባ የሚደረገውና በቴክኒክ ምክንያት ወንበሬ ላይ ቁጭ ብዬ እናገራለሁ ብሎ ሲናገሩ ያን ሰው ሁሉ በሳቅ ነው ስብሰባውን የጀመረው እና እሳቸው እርግጥ በዛ ጊዜ በእግራቸው ቆሞ መናገር ስለማይችሉ በደረሰባቸው ህመም ምክንያት ብቻዬን ስላሉ ሰው ሁሉ መሳቅ ጀመረ። ከዛ በኋላ ስብሰባው ሰዎች ነጻ ሆነው እየተናገሩ ነው እንጂ እንደ ባለስልጣን ተፈርተው ለመናገር አልቻልንበት ሁኔታ አልነበረም። ስለዚህ እሳቸው ለከሳቸው መማር የምንችለው አንደኛ የኢትዮጵያ ፕሬዝዳንት መሆን የህዝብ ፕሬዝዳንት የህዝብ ተወካይ መሆን፣ በሁለተኛ ደረጃ ህዝቦች የሚያጋጥሟቸውን አገር አቀፍ ጉዳዮች ይመለከታቸዋል፣ ማነጋገር ይገባቸዋል። በሶስተኛ ደረጃ በውጭ ገጽታችንም ቢሆን ከዲያስፖራ የሚመጡ ግለሰቦች፣ ከኢንቨስተሮች እነዚህን ምናልባት ከስራ ገበታቸው ውጭ ሆነው እያነጋገሩና እያበረታቱ ለረጅም ጊዜ 12 ዓመታት ማለት ነው ጥሩ ስራ አከናውነዋል ነው ብለው። የፕሬዚደንቱ ስራ በአብዛኛው አገርን መወከል ነው፣ ሰንደቅ ዓላማችንን መወከል ነው እና የሰንደቅ ዓላማ ቀን ተብሎ የሚከበረውን አሁን በትልቁ እሳቸው በነበሩበት ጊዜ የተጀመረ ስለሆነ ክብር ይሰማቸዋል። ሁልጊዜ ያወሱታል። አንድ ምልክታችን ያለን ሰንደቅ ዓላማችን ስለሆነ ይህን ሰንደቅ ዓላማችንን ማክበር፣ ልጆቻችን በትክክል እንዲያውቁት ማድረግ የሁላችንም ልዩነታችንና ህብረታችንን ሊያሳይ የሚችል ነገር ስለሆነ በቅጡ መታወቅ አለበት ብለው በብዙ የደከሙበት ነገር መሆኑን እኔ በግሌ አውቃለሁ። በፕሬዝዳንትነት ዘመናቸው በዚህ እድሜ እሳቸው አእምሯቸው ነጻ ሆኖ የማስታወስ ችሎታቸው የዛሬ 30ና 25 ዓመት ያደረግናቸውን ነገሮች ሲያስታውሱ በትልቅ ትዝታ አስታውሰዋለሁ። ለምሳሌ በአምባሰልና ቃሉ አፐር ሚሌ ጨለቃ ካችመንት ዲዛስተር ፕሪቬንሽን ፕሮግራም ተብሎ ያኔ የረሃቡ ዋና ሰንተር ኤፒሰንተር የምንለው ማዕከል የነበረ ቦታ ነው። የ1977 ረሃብ ማለት ነው። ይሄ ረሃብ 1 ሚሊዮን ሰው የፈጀ ረሃብ ነበር። በዛ ዘመን ቀይ መስቀል ብቻ ነበር ኢትዮጵያ ውስጥ የነበረው መንግስት ያልሆነ ድርጅት እና በቻርተር የተቋቋመ ደርግም አላፈረሰውም። ስለዚህ ያኔ አብዛኛው እርዳታ የሚመጣው በቀይ መስቀል በኩል ነበር። አሁን እንግዲህ በፈረንጆች አቆጣጠር 84 እንዳለቀ እና ረሃቡ ጋብ እንዳለ እህል ማድረስ እንደጀመር ያኔ እንደሚታወቀው ረሃቡም ተደብቆ ነበር በመንግስት። ወደ 1985 ይህንን ዲዛስተር ፕሪቬንሽን ፕሮግራም ጀምረን ወደ ልማቱ እንሄድ ብለን በውሃ ልማት፣ በተፈጥሮ ሀብት ልማት፣ በከብት ሀብት ልማት፣ በእርሻ፣ በጤና እነዚሁን ሁሉ ሰፋ ያለ ስራ ጀምረን እስከ ዛሬ ድረስ እያንዳንዷ ያደረግናትን ነገር ከአስመራ እየመጡ እየጎበኙ እያዩ ያወሱልኛል። እና እሱን አይነት ሞዴል ተከትለን አሁን መሄድ ለምንድን ነው የማንችለው ብለው ብዙ ጊዜ በተለያየ ጊዜ የነበሩትን የግብርና ሚኒስትሮች ሲያነጋግሩና ሲደክሙ አይቻለሁ። እርግጥ በእነዚህ ሁለት ቦታዎች አሁን ይሄ አፐር ሚሌ ጨለቃ ካችመንት የሚባል ወደ 4000 ስኩዌር ኪሎ ሜትር የሚሆን አካባቢ ከዛ ዘመን ጀምሮ ረሃብ ታይቶበት አይታወቅም።
ስለዚህ ትልቁ ስራችን ነው ብሎ ነው የሚያስቡት እሳቸው። በቀይ መስቀል ውስጥ ከህይወት ማዳን ባሻገር የተሰራው ስራ ነው። በዚህ በኢንቫይሮንመንት ላይ ግን እሳቸው ከድሮ ጀምሮ ኤርትራ ውስጥ እንዳውም አንድ ጊዜ ትልቅ ስብሰባ ተደርጎ ኤርትራ ውስጥ የኤርትራ ልዩ ገዥ የሚባሉ ያኔ ደርግ አባላት የነበሩ በነበሩበት የኢትዮጵያ ኢንቫይሮንመንት ጥላት ፍየል ነው ብለው ተናገሩ። ከዛ በኋላ ብዙ ይተነስቶ ፍየል ነው ማጥፋት ያለብን ምክንያቱም ፍየል ነው ኢንቫይሮንመንት ድራሹን የሚያጠፋው ሲሉ ይተነስቶ ወደ ኤርትራ ዘመቻ ተጀምሮ የነበረ ጊዜ ቀይ ኮከብ ዘመቻ የዛፍ መትከል እርከን መስራት ውሃ ማቆር ስራዎች እንደ ትልቁ ስራ ሆኖ እንዲካተት ያደረጉ ሰው ናቸውና በፕሬዝዳንትነት የሚመደብ ሰው እነዚህ ሁሉ ልምዶች አሉት። አገርም የሚያቀ ያገር ባህል የሚያከብር የህዝባችን ልዩነትና አንድነት የሚያቀ እንደዚህ አይነት ሰው ከሆነ እንደሳቸው ግርማ አሁን እንግዲህ አንዱ የፕሬዝዳንቱ ስራ ምክር ቤቱ መክሮ የተስማማበትን ህግ በ15 ቀናት ውስጥ ፈርሞ ማጽደቅ ነው። እርሶ አልፈርምም ይስተካከል ብሎ የመለሱት አለ ወይንም እንደው የነገር ባይፈረም ባላጸድቀው ብለው የታገሉት አዋጅ አለ እስከዛሬ ድረስ? የለም የሚቀለው የለም ማለት ነው። ምክንያቱም ምን ለማድረግ ያው መፈረም ግዴታ ነው ከተባለ በኋላ ባልፈርመው ግሚዮን ከሆነ እምቢ ማለት ምን ይጠቅማል? የህገ መንግስታችን አንዱ ጉድለት እሱ ነው። ፕሬዚደንቱ መፈረም አለበት ግን ካልተስማማበት ለሪኮንሲደሬሽን ይመልሰዋል የሚል ቢሆን ኖሮ መንግስቱ ጊዜ እንደሱ ነበር። አንቀጽ 88 ንጉሠ ነገሥቱ ያዩትና ያላጸደቁት እንደሆነ እንደገና ብታዩት ብሎ ይልኩልናል። ያላጸደቁት እንደሆነ ፈርሞ ይወጣል። ትንሽ እዛች ላይ ደካማ ነው። አይቶ ካልተስማማበት እንዲታረም ያደርጋል ወይም እንዲመክሩበት መልሶ ይልካል የሚል ነገር ቢኖር ጥሩ ነው። አሁንም ቢያስቡበት ደህና ይመስለኛል። ሁልጊዜም ህገ መንግስቱ ሊሻሻል ይችላል የሚለው ሊሻሻልም አለበት። ለምሳሌ ሪጅድ አይደለም፣ ሀሳቦች ይለዋወጣሉ። የህዝቡ የመገንዘብ ችሎታ ይለዋወጣል እና ህዝቡ ነፃ ሆኖ ግዴታ ሳይሰማው ማድረግ የሚችለውን እንዲያደርግ ለማድረግ ህገ መንግስቱ ምቾት መፍጠር አለበት። ሌላው ደግሞ የፕሬዚዳንቱ ተግባር የሞት ፍርድ ሲወሰን ማጽደቅ አንዱ ነው። ሌላው ለእስረኞች ምህረት ማድረግ ነው። በስራ ዘመኑ ያጸደቋቸው ይኖራሉ? ምን ያህል ይሆናል? የሞት ፍርድን በሚመለከት የምህረትንስ እንደዚሁ? እኔ ሞት የፈረምኩት ነው። ይቅርታን በሚመለከት ይቅርታ ያልተደረገለት እስረኛ አይታለ እስረኛ እስር ቤት መኖር የለበትም የምለው። የሞት ፍርድ ከተፈረደባቸው የመጀመሪያ አንድ አጥድቅ ያለው ደስ ስለማይልና ከፈን የገደለው በስተቀር ከዛ በኋላ የለም። ይከብዶታል? ፕሬዚዳንት አልወድም። እንደውም ካፒታል ፐኒሽመንት እንዲቀር ነው ህግ እንደወጣ የሚፈልገው። በኢትዮጵያ ውስጥ ካፒታል ፐኒሽመንት መኖር የለበትም ብለው ነው የሚያምኑት እርስዎ? ከባድ ነው። እንግዲህ እርስዎ በብዙ ስራዎች ውስጥ አልፈዋል፣ በብዙ አገልግሎት ውስጥ አልፈዋል እና ይበልጥ እንደው ከሁሉም በላይ ይሄኛው ይበልጣል የሚሉት አለ? አይመስለኝም። በርካታ ቋንቋ ይናገራሉ ፕሬዚዳንት ግርማ። አማርኛ፣ ኦሮምኛ፣ ትግርኛ፣ ጣሊያንኛ፣ እንግሊዝኛ፣ ፈረንሳይኛ ለዚህ ለስራዎት ጠቅሞታል? አዎ፣ የተለያዩ ቋንቋ የሚናገሩ ሰዎች ሲመጡ በቋንቋቸው ስናገር ደስ ይላቸዋል። ደስ ብሏቸው ያወራሉ እና አንድ ቁም ነገር ነው። ማንበብ ወዳለሁ ብለውኛል ቅድምም፣ ያው ማንበብም ስራ ነው ብለውኛል። ምን ምን መጽሐፍ ያነባሉ? እጅግ የተደሰቱበት መጽሐፍስ ቢፈልጉ ከልብ ወለድ ወይ ከታሪክ? ልብ ወለድ እንግዲህ እንደነ የከበደ ሚካኤል መጽሐፎች አሉ፣ የአዲስ አለማየሁ መጽሐፎች አሉ፣ የአቤ ጎበኛው አለ አልወለድም፣ የበዓሉ ግርማ አለ ኦሮማይ፣ የመሳሰሉትን ሳነብ ደስ ይለኛል። የታሪክ መጽሐፍ ይወዳሉ? የአጤ ምኒልክ ታሪክ የበለጠ ደስ የሚለኝ። ሙዚቃ ይወዳሉ መቼም ፕሬዚዳንት ግርማ? በዳንስም የሚችሉት አልነበረም ይባላል። ከውቤ በረሃ አንስቶ
አንድ ማቀብ ሰው መጽዋ ላይ ታንጎ ሲደንሱ እስከዛሬ አይኔ ላይ ያሉ ይላል። ዳንስ እና ሙዚቃ ይወዳሉ በጣም ከሱ ሌላ? የተከበራችሁ አድማጮቻችን እዚህ ጋር አቶ አበበ ባልቻ ስለ ቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ትዝ ከሚለኝ መካከል ይህን ልንገራችሁ ብሎ አጫውቶናል። ፕሬዝዳንት ግርማን ለመጀመሪያ ጊዜ ያየኋቸው በ1977 አካባቢ ይመስለኛል። አውራ ጎዳና ጠበቃ ስለነበርኩኝ ለስራ ጉዳይ አስመራ ሄጄ ከዛ በኋላ የምጽዋ መንገድ ተከፍቶ ስለነበረ ወደዛ ሄጄ ነበረ አውራ ጎዳና ባልደረቦች ጋር ዘዳላ ሆቴል የሚባል ዘደርሰን ምጽዋ ደርሰን ምጽዋ እንደ ደሴት ስለሆነች ሌላው የኢትዮጵያ ክልል በሞላ ሰዓት ላፊ ሲኖርበት ምጽዋ ግን ሰዓት ላፊ አልነበረ ምጽዋ ፐርሴ ዋናው ላይ እና እዛ አንድ ዝግጅት ተደርጎ ነበረ። እዛ ዝግጅት ላይ ፕሬዚዳንት ግርማ ያን ጊዜ ለአንድ ድርጅት ይሰሩ ነበር ይመስለኛል፣ ለቀይ መስቀል መሰለኝ። በኋላ ሁለተኛ ጊዜ ሳይሱ መሰለኝ ነገሩኝ። እና እንዴት አድርገው ታንጎ ይደንሱ ነበር እና ፈዝዤ ነበር ማያቸው። ነጭ ልብስ የለበሱ አንድ ደሳቸው ዳንሱን በቁጡ የሚያውቁ ሴት ጋራ እንዴት አድርገው ይደንሱ ነበር። እና የመጀመሪያ እይታዬ ነው። ትሬ ደግሞ ምሽት ላይ ነው። የቀይ ባህር ከጀርባ አለ። መብራቶች ነበሩ ዙሪያውን። ሌሎችም ዳንሰኞች ነበሩ እዛ በድረኩ ላይ። ኦፕን ኤር ነው፣ ቤት ውስጥ አይደለም። እና ምሽት ቀይ ባህር ያ ዳንስ እስካሁን ድረስ ትዝ ይለኛል። አሁን ሳወራልህ ትላንትና ያየሁትን ያህል ይታየኛል እንዴት እንደነበረ። ይሄ መጀመሪያ ጊዜ ነው። እንደ አንድ ተዋናይ በጣም አድርጎ አይኔን ያዘው ነበረ ጨዋታቸው። ከዛ በኋላ ሁለተኛ ጊዜ በቅርብ ነው ያወቅኳቸው። ያን ጊዜ ሩቅ ነው፣ ሰላምም አላልኳቸው። ሁለተኛ ጊዜ ግን ሳቃቸው በ1978 እንደገና የማዘጋጃ ቤት የቲያትር ለባህል አዳራሽ ተዋንያን ቴዎድሮስ የሚባለውን ጸጋዬ ገብረ መድን የደረሰውንና አባተ ሙክር ያዘጋጀውን ቃዱ ተክለ ማርያም በዋና ተዋናይነት የሚጫወትበትን ቲያትር ይዘን ኤርትራ ለሚገኘው የኢትዮጵያ ጦር እየተዘዋውርና ሳይ ነበረ። አስመራ፣ ምጽዋ፣ መለብሶ፣ ከረን፣ ሀልሀል፣ ከዛ በኋላ ተሰኔ እንደዚህ ይሄድና ሳይ ነበረ። በኋላ ይህንን አሳይተን ይመስለኛል አስመራ ብቻ አንድ 7 ጊዜ አሳይተነዋል፣ ሰርተነዋል ቲያትሩ። እኔና አሁን በህይወት የሌለ ጓደኛዬ ጌታቸው አበራ በአስመራ መንገድ በኮምፔሽታቶ ላይ በእግራችን እንሄዳለን ይመስለኛል። ቅዳሜ ቀን ነው እንደዚህ። እና ጠቅላላ ሁላችንም አንድ የኮምቦኒ የሚባል የተማሪዎች ተማሪ ቤት ነው፣ ግን እዛ ያለ የተማሪዎች ማደሪያ ውስጥ ነበረ ተያዘልን። እና ምሳችንም ራታችንም ቁርሳችንም እዛ ነው የምንበላው። ከዛ በዛ በኮምፒሽታቶ መንገድ ላይ ስንሄድ መኪና ይቆምና ፕሬዚዳንት ግርማ ናቸው፣ እንዴት ዋላችሁ ይሉናል። እኛም ጤና ስጥልኝ እንላለን። እኔ ትዝ ይሉኛል የዛን ጊዜ ዳንሱም ስለነበረ አመት እንደዚህ አይሞላውም፣ ምናልባት አንድ አመት ያልፍ ይሆናል። በኋላ ልጆች ብለው ጠሩንና መኪናቸው ውስጥ አስገቡን። የአዲስ አበባ ልጆች ናችሁ አሉ። አዎ፣ ቲያትር ልሰሩ ነው የመጣችሁ? አዎ። በሉኑን የጓደኛችሁ ነኝ ዛሬ አሉና አስገቡንና እያጫወቱን እያዋሩን ይዘውን አንድ ጣሊያን ሬስቶራንት ወስደው ምሳ ጋብዙን። ይህ እንኳን ለእኔ ይከብደኛል እናንተ ብሉ ብለው እንዴት የመሰለ ላዛኛ። ከዛ በኋላ ደግሞ እንደዚህ ሁለተኛ ምግብ አዘዙልንና እሱን ጋብዙን። ጋብዘውን ስንወጣ ለእኔም ለጓደኛዬም ከኮምፔሽታቶ አለፍ ብሎ ያለ አንድ አካባቢ ያቆሙና በሉ እንግዲህ ብሎ 100 ብር ሰጥቶ እንግዲህ ልጆች አስመራ ነው ወቁበት ብሎ ለቀቁል። በጣም አድርጎ እንዴት አይነት ደስታ እንደተሰማን ልነግር አልችልም። እና ያንን ገንዘብ ሰጥተውን በጣም በጣም ደስ የሚል አባት ፊት አሳይተው ነው የለቀቁን። ግን በጣም የሚደንቅ ደግሞ ዩስፉል የሆነ ማለቴ ምንድን ነው ይሄ የወጣት መንፈስ ውስጣቸው ነበር። እና ጊዜያችን ጥሩ እንዲሆን ቅዳሜያችን በጣም አሪፍ እንዲሆን ብለው ነው እንደዛ ያደረጉልን። ኋላ
በኋላ ቆይቶ ቆይቶ እንግዲህ እሳቸውን ከዛ በኋላ አላየኋቸውም። ትዝ የሚለኝ ፓርላማው ፕሬዚዳንት አድርጎ ሲመርጣቸው ጌታቸው አበራ ደወለልኝና አቤ ጓደኛችን ፕሬዚዳንት ሆኑ አለኝ። ፕሬዚዳንት ግርማ የኢትዮጵያ ሙዚቃ ከውጭ የትኛው ያስደስቶታል? የውጭዎቹ ቆንጆ ሙዚቃዎች በጣም ብዙ አሉ። የሀገር ውስጥም ደህና ደህና ተወዳጅ ሙዚቃዎች አሉ። የጥላሁን ብዙዎቹ ደህና ናቸው። ምናልባት ከሀገራችን የድሮ የባህል ዘፈኖች ከጥላሁን ገሰሰ ሌላ የአስናቀች ወርቁ ዘፈን ደስ ይሎት ነበር? አስናቀች ወርቁ፣ ብዙነሽ በቀለ፣ ምናልባት አንዲሱ ብሔራዊ ቲያትር ነው። አገር ፍቅር ብሔራዊ ቲያትር ነው። ብሔራዊ ቲያትር ጥራ ቀረሽ ነበረች። ዘነበች ታደሰ፣ ዘነበች ታደሰ፣ ራሂል ዮሐንስ፣ ራሂል ዮሐንስ የሷን አሁንም የራሂል ዮሐንስን ደንበኛ ነበርኩ። ዘፈን መምረጥ አለብን። ምን ዘፈን እንምረጥልዎት? የበዛ ወርቅ እንዳለ፣ ትዝታ። እሺ፣ ሌላስ? ከጥላሁን ገሰሰ ራሄል፣ ራሄል። እሺ፣ የጥላሁን ገሰሰ እንኳን ሩቅ ምስራቅ ሳለሁ ነው እንጂ ሌላ ነገር አለ። እሺ፣ እሺ፣ እነዚህንና እነዚህን የሚመስሉትን እመርጣለሁኝ። እንግዲህ ሀገር ምን ማለት ነው ለእርሶ ፕሬዚዳንት ግርማ? ህዝብ ለእኔ ሀገር ህዝብ ነው። ሀገር እወዳለሁ የስል ህዝብ ነው የምወደው። መሬቱን አፈሩን ነው ብቻ አይደለም። ፕሬዚዳንት ግርማ ምን ተብለው ቢጠሩ ይመርጣሉ? የቀድሞ ፕሬዚዳንት፣ መቶ አለቃ ግርማ? መቶ አለቃ እንኳን አሁን በቃት፣ በቃው። አሁን ሽማግሌ አትሆኑ፣ ወጣት ታስመስላለች። ኤክስ ፕሬዚደንት። የቀድሞ ፕሬዚዳንት ቢባሉ? የቀድሞ። በጣም አመሰግናለሁ ይህን እድል ስለሰጡን። እግዚአብሔር ይስጥልኝ። አመሰግናለሁ። ሸገሮችን አደንቃለሁ። ሸገርን ቀጥሉበት።